ሰላም እንዴት ናችሁ? ውድ የቱቶሪያል ተከታታዮች፣ በዚህ ቱቶሪያል ክፍል ደግሞ የምንመለከተው የሎድ ፓተርን፣ ሎድ ኬዝ፣ ሎድ ኮምቢኔሽን እንደዚሁም ደግሞ ፊደልታ ኢፌክትን አሳይን የማድረግ ሁኔታ ይሆናል የምንመለከት ማለት ነው። ቀጥታ ወደ ቱቶሪያል ስንገባ ዲፋይን ውስጥ እንገባለን። ሎድ ፓተርናችን ዲፋይን አድርገን ላይቭ ሎድ እና ዳይድ ሎድ ዲፋይን ሆኗል። የሚቀረን ምንድነው? ዊንድ ሎድ ነው። ዊንድ ሎድ ኢን ዘ ኤክስ ዳይሬክሽን ዊንድ የሚል ፓራሜትር አለው። ታይፑ ዊንድ ሎድ ነው። የምንጠቀመው የረኮድ 1 2005 የምርናባለን አድ እናደርጋለን። ዊንድ ሎድ ኢን ዘ ዋይ ይሄም ዊንድ ነው አድ እናደርጋለን። ይህን ወደኛ ኮድ ምን ሞዲፋይ ማድረግ ይጠበቅብናል ማለት ነው። ሞዲፋይ ላተራል ሎድ ሞዲፋይ ላተራል ኤክስፖዠር ፍሮም ኤክስተንት አስ ዲያፍራም ላይ እንዲጫለን የፈለግነው ዲያፍራም አሴንስ ስላደረግን ዲያፍራም ላይ እንዲጫን እንፈልጋለን ማለት ነው። ከዚያ ሞዲፋይ ሾው የሚለውን አብርተን ዊንድ ሎድ ኢን ዘ ኤክስ ቤዝ ፖዚሽን አካባቢ እንዲመጣ ማድረግ እንችላለን። አት በ0 ዲግሪ አፕላይ እንዲሆንልን ኦር ኖርማሊም ደግሞ በ0 ዲግሪ ዊንድ ሎድ ኤክስን አፕላይ እናደርጋለን ማለት ነው። ይሄን ሙሉ የሚያሳየን ምንድነው? ዲያፍራም አፕላይ የተደረገበት ሴንተር ኦፍ ማስ ማለት ነው። ሴንተር ኦፍ ማስ ላይ ስለሆነ አፕላይ የሚደረግበት የሚያሳየን ሴንተር ኦፍ ማስ ኢን ዘ ኤክስ እና ኢን ዘ ዋይ ኮኦርዲኔት ያለውን ኮኦርዲኔሽን ነው የሚያሳየን። ይሄንን በዚህ አይነት መልኩ ኦኬ ብለን ከወጣን በኋላ ዊንድ ሎድ ኮኤፊሺየንት እና ሊወርድ እና ዊንድ ዋርድ የሚላቸው ኮኤፊሺየንቶች አሉ። እንግዲህ እነዚህ ምን እንደሚጠቅሙን 0.8 እና 0.5 የሚላቸው ለኢንተርናል ዊንድ ፕሬሸር ኮኤፊሺየንታችን ካልኩሌት ለማድረግ ነው የሚጠቀምበት። ይሄ ደግሞ ዊንድ ቬሎሲቲ ማለት 22 ሜትር ፐር ሰከንድ ኢትዮጵያ ስታንዳርድ የምንጠቀመው ነው። እየሰራን ያለነው ደግሞ ካታጎሪ 4 ነው። የኛ ኦሮግራፊካል ፋክተር፣ ተርቡለንስ ፋክተር እና አንዳንድ አዚዝ እናስቀምጣለን። ኤር ደንሲቲያችን ደግሞ አልቲቲዩድ ዲፔንድ ሆነ የምንሰራ ስለሆነ 0.94 ነው። ከ2000 ሜትር በላይ ከሆነ 0.94ን እንጠቀማለን ማለት ነው። ከሩፍ አንስቶ እስከ ቤዝ ድረስ እንዲሆንልን ነው የምንፈልገው። ፓራሜትር ካለን ፓራሜትሩን ኢንክሉድ ማድረግ ይጠበቅብናል። ጀስት ኖርማሊ የኛ ፓራሜትሩን ስለሌለን ኦኬ ብለን እንወጣለን። በተመሳሳይ መልኩ የኛውንም ሞዲፋይ ላተራል ሎድ ብለን 22 4 0.94 በ90 ዲግሪ ማለት ነው። ኦኬ ብለን እንወጣለን። ስትራክቸራችን ሴቭ እያደረግን ዲፋይን ሎድ ኬዝ ሎድ ሁለት አይነት ሎድ ኬዝ አለን። ዳይድ ሎድ፣ ላይቭ ሎድ፣ ዊንድ ሎድ አለን። ይሄንን አዚቲቭ ፓስ እናደርጋለን። በመቀጠል ደግሞ ዲፋይን ውስጥ ሎድ ኮምቢኔሽናችን ውስጥ አድርገን ኒው ሎድ ኮምቢኔሽን ወይም ሰርቪስኤቢሊቲ ሊሚት በላይቭ ሎድ እና ዳይድ ሎድ ብቻ ሆኖ ኦኬ እናደርጋለን። በመቀጠል አድ ኒው ኮምቢኔሽን ወይም ደግሞ አልቲሜት ሊሚት 1.3 እኔ እየሰራ ያለሁት ሎድ ኮምቢኔሽናችን በ1995 ቦታ በኦልድ ቨርዥኑ ወይም ኢቢሲኤስ 2 ላይ የሎድ ኮምቢኔሽን ታይፕ አለ። በሱ ሎድ ኮምቢኔሽን ታይፕ ነው እየሰራ ያለው 1.6 እናደርጋለን። ኦኬ እናደርጋለን። አድር ኒው ኮምቢኔሽን በመቀጠል ኮምቢኔሽን ደግሞ ከሁለተኛው ላይቭ ሎድ ጋር ያ ማለት ከዊንድ ሎድ ጋር ኮምባይንድ በሚሆንበት ሰዓት ነው። ያ ማለት ዊንድ ሎድ ኢን ዘ ኤክስ በሚሆንበት ሰዓት ይሄ 1.3 ይሆናል። ከዚህኛው ፓርት ደግሞ 1.6 ጀስት ላይቭ ሎድ አክሰስ ለሚያደርገው ዊንድ ሎድ ማለት ነው። ኦኬ ብለን እንዳለን አድ ኮፒ ኦፍ ኮምቢኔሽን ብለን ኢን ዘ ኔጌቲቭ ፓርት ወይም ደግሞ ኦፖዚት ፓርት በሚመጣበት ሰዓት የሚለው ነገር አክት እንዲያደርግ ደግሞ ኮምቢኔሽን 4 ኦኬ አር ኑ ኮምቢኔሽን 5 ደግሞ ዊንድ ሎድ ኢን ዘ ዋይ በ1.6 በሚሆንበት ሰዓት ኦኬ አድ ኮምቢኔሽን ይሄም ደግሞ ኮምቢኔሽን 6 ደግሞ ኮምቢኔሽን 6 ኢን ዘ ኔጌቲቭ ፓርት ማለት ነው። ወይም ኦኬ እዚህ ጋር ፓርት ላይ 45 ያላችሁ ሞዲፋይ እናደርጋትና አምስተኛ ኮምቢኔሽን ለማለት ነው። ኦኬ አድ ኮፒ ኦፍ ብለን በቀጣይ ፓርት ደግሞ ሰባተኛው ሎድ ኮምቢኔሽን የሚሆነው ምንድነው? ዊንድ ሎድም ላይቭ ሎድም አክት በሚያደርጉበት ሰዓት ሶስት ላይቭ ሎድ አክት አድርገው በተከታታይ ከመጡ አንድና ከሁለት በላይ ቫሪያብል ሎዶች ከዳይድ ሎድ ጋር ኮምባይንድ በሚሆኑበት ሰዓት ፋክተራቸው
ወደ 1.35 ዝቅ ይላል ይላል 1.35 ዝቅ ይላል ማለት ነው። ስለዚህ ፋክተራችን ወደ 1.35 አክት አድርገን ኦኬ ብለን እናስቀምጣለን። ይሄ ያለው ኢቢሲኤስ ፓርት 2 እዛ እናገኛለን ማለት ነው። ማለት ፓርት 2 ሳይሆን ኢቢሲኤስ 2 ላይ ማለት ፓርት 2 ስንመለከተው ሌላ ነው። ኢቢሲኤስ 2 ላይ እናገኛለን። ኢቢሲኤስ 2 ፓርት 1 ላይ እናገኛለን ማለት ነው። ፓርት 2 ካልን ለኮለመን ዳይጃል እና ዩናይትድ ቻርት እናገኘው ማለት ነው። ይሄን እናገኘው ኢቢሲኤስ 2 ፓርት ላይ 1995 ላይ እዛ ላይ እናገኛለን ማለት ነው። ይሄን ኮምቢኔሽን 8 ዊንድ ሎድ ኦፖዚት ዳይሬክሽን ሲሆን አድር ኮፒ ኮምቢኔሽን 9 ዊንድ ሎድ ኢን ዘ ዋይ 1.35 አድር ኮፒ ኦፍ አስረኛው ሎድ ኮምቢኔሽን ደግሞ ይሄ ኔጌቲቭ ሲሆን ማለት ነው። ኦኬ አሁን አድር ኒው ሎድ ኮምቢኔሽን ብለን ኦር ያነው ኢንቬሎፕ ይሄንን ኢንቬሎፕ እናደርገውና ሁሉንም ሎድ ኮምቢኔሽኖችን እንዲዘል እናደርጋለን ማለት ነው። ማን ከኮምቢኔሽን 1 ጀምርና ኮምቢኔሽን 2 ኮምቢኔሽን 3 ኮምቢኔሽን 4 ኮምቢኔሽን 5 ኮምቢኔሽን 6 ኮምቢኔሽን 7 ሁሉም ሎድ ኮምቢኔሽናችን ካካተትን በኋላ በኤንቬሎፕ ውስጥ ያለ ዲዛይንም አናሊሲስ የምንሰራበት ሰዓት ኤንቬሎፕ ተጠቅመን ማክሲመም ኢፌክት ያለው ማንኛው ሎድ ኮምቢኔሽን ላይ ነው የሚለውን ነገር ለማወቅ ይጠቅመናል ማለት ነው። ኦኬ ብለን እንወጣለን። ሎድ ኮምቢኔሽን እና ሎድ ፓተርናችን ሎድ ኬዛችን በዚህ አይነት መልኩ አጠቃለን ማለት ነው። ከዚህ በመቀጠል ደግሞ የምንመለከተው የፒደልታ ኢፌክት ወይም ደግሞ ፒደልታ ኦፕሽን ይሆናል ማለት ነው። ፒደልታ ኦፕሽን የሚፈጠረው በላተራል ሎድ እና ቨርቲካል ሎድ ባንድ አክት በሚያደርጉበት ሰዓት የሚፈጠር አንድ ወይም ደግሞ ሰከንድ ኦርደር ኢሴንትሪሲቲ የምንለው ነው ማለት ነው። ወይም አዲሽናል ኢሴንትሪሲቲ የምንለው ነው ማለት ነው። ይሄ አዲሽናል ኢሴንትሪሲቲ በላተራል ሎድ ብቻ የሚመጣ አይደለም። አንደኛ ኢሴንትሪክ ቢምና ኮለመን ድሮ በሚደረጉበት ሰዓት ኢሴንትሪክ የሆነ ሎድ ትራንስፈር ወደ ኮለመን የሚያልፍ ከሆነ ያም አዲሽናል ወይም ሰከንድ ኦርደር ኢሴንትሪሲቲ የምንለው ኮለመን ላይ ወይም ቨርቲካል ስትራክቸር የምናስበው እሱ ይኖራል ማለት ነው። በመቀጠል ደግሞ ኮለመኑ ሲሊንደር ከሆነ ሲሊንደር ኮለመን ወይም ሲሊንደር ቨርቲካል ስትራክቸር ከሆነ ያ ሲሊንደር ቨርቲካል ስትራክቸሩ ለምን ለሰከንዳሪ ኢሴንትሪሲቲ ወይም ለአዲሽናል ሙቭመንት ያማት ዲዛይን ሎዳችን ካልኩሌት እንድናደርግ የሚጠቅመንን እሱን እንድናገኝ ይረዳናል። ስለዚህ ይሄንን የምናገኝበት መልኩ ደግሞ ፒደልታ ኢፌክት የሚለውን ኢታብስ ውስጥ ማብራትና ሎዶችን ማስተዋወቅ ይሆናል ማለት ነው። እሱን አብርተን ሎዶችን የምናስተዋወቅበት ፓርት ደግሞ ዲፋይን ውስጥ ነው። ዲፋይን ገብተን ፒደልታ ኦፕሽን ፒደልታዎችን ቤዝ ኦን ኢንተራክቲቭ ሎድ አለ። ነን ባይ ዲፎልት ሲመጣ እንደዚህ ሆኖ የሚመጣው ነን ሆኖ የሚመጣው እናንተ ኢንተራክቲቭ ቤዝ ኦን ሎድ ነው። እኛ መስራት ኢንተራክቲቭ ቤዝ ኦን ሎድ ብለን ሙሉ እዚህ ጋር ዳይድ ሎድ አለ። ሎድ ኬዝ ላይ ያስቀመጥናቸው ኢንተራክቲቭ ፒደልታ ሎድ ኬዝ ብሎ ሎድ ፓተርን እና ስኬል ፋክተራቸውን ያስቀምጥልናል። ሎድ ፓተርን እና ስኬል ፋክተራቸው የሚለን ሎድ ፓተርን ዲፋይን ያደረግናቸውን እዚህ ጋር ፓርት ላይ መተን ፒደልታ ኢፌክት ላይ እናስተዋውቀዋለን። ያ ማለት ዳይድ ሎዱን 1.3 ላይቭ ሎዱን 1.35 ዊንድ ሎድ ኢን ዘ ኤክስ ተመሳሳይ ነው። ዊንድ ሎድ ኢን ዘ ዋይም ተመሳሳይ ነው። ይሄን ካደረግን በኋላ ኦኬ ብለን ከዚህ እንወጣለን። ስለዚህ ይሄን ካስተካከልን በኋላ በዚህ መልኩ ምንድነው የሚቀረን የአናላይሲስ እና የዲዛይን ፓርት ነው። እሱን በቀጣይ ክላስ የምንመለከት ነው የሚሆነው። ስላደመጣችሁኝ ከልብ አመሰግናለሁ። አበበ ማናየ ተረባችሁ ሙሉ ቪዲዮ ማግኘት ትችላላችሁ። አዲስ የሆናችሁ ለዚህ ቻናል ደግሞ ላይክ ሰብስክራይብ እና ኮሜንት ማድረጋችሁን አስቡ። ሰብስክራይብ አድርጋችሁ ሰዓት አዳዲስ ቪዲዮዎችን እየሰራሁ በማስቀመጥ በመለቅበት ጊዜ ቶሎ ለእናንተ ደርሳችሁ ይሆናልና ሰብስክራይብ